ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? በቃላላ ምራው ነኝ። የዛሬ መጋቢት 2013 የውሎ ባልዳውሪዎች ለእናንተ ይሆናሉ ብለን ያዘጋጀናቸውን ርዕሰ ጉዳዮችን ልንገራችሁ። በትግራይ ክልል 150 ዜጎች በረሃብ ሞቱ ተብሎ የሚናፈሰው ወሬ ሐሰተኛ ነው አለ የኢትዮጵያ መንግስት። በሌላ በኩል ደግሞ የትግራይ ክልል ጊዜያዊ አስተዳደር ሰዎች በረሃብ ሞተዋል ብሏል። አቶ ልደቱ አያሌው ህይወቴን እንዳጣ የሚደረግ ሙከራ ነው ሲሉ ተናገሩም። ለሶስተኛ ጊዜ ህክምና ለማግኘት ወደ ውጭ ሀገር እንዳይሄዱ የተከለከሉት ፖለቲከኛው አቶ ልደቱ አያሌው ድርጊቱ በህክምና ጦት ህይወቴን እንዳጣ የሚደረግ ሙከራ ነው ብለዋል። በዝርዝር እናያለን። አቶ ጌታቸው ረዳ ትላንት በቲኤምኤች ብቅሏል። ታዲያ አቶ ጌታቸው ረዳ የትግራይ ሰራዊት ወደ ጎረቤት ክልሎች ገብቶ እርምጃ መውሰድ ጀምሯል ነው ያሉት። በሌላ በኩል ደግሞ የኤርትራ መንግስትና የጠቅላይ ሚኒስትር ዶክተር አብይ አህመድን ስምምነት በተመለከተ ተናግረዋል። የኤርትራ መንግስት በትግራይ ውስጥ ያለው ፍላጎት በተመለከተ ዶክተር አብይ ትግራይ ውስጥ ያለውን ፍላጎት በተመለከተ አንድ ቀን ብዥታ ኖሮት አያውቅም ነው የሚሉት። ትላንት በቲኤምኤች ያደረጉትን የአቶ ጌታቸው ረዳ ሙሉ ንግግር ይዘናል። በዝርዝር እናያለን። የህዳሴ ግድብን ፖለቲካዊና ዓለም አቀፋዊ ማድረግ ሁሉንም አሸናፊ የሚያደርግ ውጤት አይደለም ሲሉ አቶ ደመቀ መኮንን ተናገሩም። የውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን በህዳሴ ግድብ ድርድር የሚያስፈልገውን ሂደት ፖለቲካዊና ዓለም አቀፋዊ ማድረግ ሳይሆን የመተባበር መግባባትና የመዋሃድ መንፈስ ሊሆን ይገባል ብለዋል። በዝርዝር እናያለን። የሱዳኑ ጠቅላይ ሚኒስትር አብዱላ ሀምዱክ ትላንት ከፍራንስ 24 የቴሌቪዥን ጣቢያ ጋር ባደረጉት ቆይታ ጦርነት አለ ብዬ አላምንም ሲሉ ተናግረዋል። ተመልካቾቻችን አውሎ ሚዲያን ሰብስክራይብ፣ ላይክ እና ኮሜንት አድርጋችሁ ስለምትከታተሉ እናመሰግናለን። አብራችሁን ቆዩ። በትግራይ ክልል 150 ዜጎች በረሃብ ሞቱ ተብሎ የሚናፈሰው ወሬ ሐሰተኛ ነው ሲል የብሔራዊ አደጋና ስጋት ስራ አመራር ኮሚሽን ወቁልኝ ብሏል። በትግራይ ክልል 150 ዜጎች በረሃብ ምክንያት እንደሞቱ ተደርጎ የሚናፈሰው ወሬ ከእውነት የራቀ ነው የሚሉት የብሔራዊ የአደጋ ስጋትና ስራ አመራር ኮሚሽን። ኮሚሽኑ በትግራይ ክልል 150 ሰዎች በረሃብ መሞታቸውን በተባበሩት መንግስታት ድርጅት ጸጥታው ምክር ቤት ሪፖርት የተደረገው መረጃ ነው ሐሰተኛ ነው ያሉት። ከዚህ በተጨማሪም በትግራይ ክልል ጊዜያዊ አስተዳደር የጽህፈት ቤት ኃላፊ በትላንትናው ዕለት ለቢቢሲ ትግረኛ በተሰጠው ሰዎች በረሃብ ምክንያት መሞታቸው ይፋ ተደርጓል። ነገር ግን የፌዴራል መንግስት ይህንን እየካደ ነው። ለትግራይ ክልል የሚደረገው የሰብአዊ ድጋፍ በተጠናከረ መንገድ እየሄደ መሆኑን ኮሚሽኑ አስታውቋል ይላል የኢዜአ ዘገባ። በትላንትናው ዕለት ዋሽንግተን ፖስትና ሌሎች ሚዲያዎች ይዘውት የወጡት መረጃ እንደሚያሳየው ከሆነ በትግራይ ክልል በረሃብ ምክንያት 150 ሰዎች ሙተዋል። ታዲያ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትካሳ በትግራይ ክልል እየቀረበ ያለውን ሰብአዊ ድጋፍ በተመለከተ ለኢዜአ በሰጡት መግለጫ ክልሉ እየተደረገ ያለው ሰብአዊ ድጋፍ በተጠናከረ መንገድ እየሄደ መሆኑና በረሃብ የሞተ አንድም ሰው የለም ሲሉ ተደምጠዋል። ነገር ግን ዓለም አቀፍ ድርጅቶች በትግራይ ክልል ከፍተኛ ረሃብ ሊመጣ እንደሆነና በረሃብም ሰዎች እየሞቱ እንደሆነ አሁንም ጨምረው እየገለጹ ነው። አቶ ልደቱ አያሌው ለሶስተኛ ጊዜ ህክምና ለማግኘት ወደ ውጭ ሀገር እንዳይሄዱ የተከለከሉ ፖለቲከኛ ሆነዋል። አቶ ልደቱ አያሌው ታዲያ ድርጊቱን በህክምና ጦት ህይወቴን እንዳጣ የሚደረግ ሙከራ ነው ብሎታል። አቶ ልደቱ አያሌው ለኢቢሲን የተናገሩት ለህክምና ወደ ውጭ ሀገር ሊያደርጉ የነበረው ጉዞ ለሶስተኛ ጊዜ ከተስተጓጎለና ፓስፖርታቸው ከተወሰደ በኋላ ነው። ያለባቸው የጤና ችግር በሀገር ውስጥ ሊታከም የማይችል የልብ ጉዳይ ነው። ከልብ የደም ቧንቧ መዘጋት ወይም አርተሪ ብሎኬጅ ጋር ነው ግንኙነት ያለው ብሏል። ስለዚህ ተገቢውን ህክምና ካላገኘው ለህይወት የሚያሰጋ ነው ሲሉም ጨምሮ ለቢቢሲ ተናግረዋል። አቶ ልደቱ ከአመት ከስምንት ወር በፊት ተመሳሳይ ህክምና ማግኘታቸውን ገልጸው በአሁኑ ጉዟቸው የተደረገላቸውን ህክምና በትክክል ስለመሰራቱ ለማረጋገጥና ተጨማሪ ቀዶ ህክምና ለማድረግ ነበር ብለዋል። የጤና ችግራቸውን ያለ ህክምና የሚድን ስላልሆነ እንዲሁም የሚያስፈልጋቸው ህክምና ደግሞ በሀገር ውስጥ ስለሌለም ያሉበት ሁኔታ ለህይወት ያስጊ ነው የሚሉት አቶ ልደቱ አያሌው በተለያዩ የወንጀል ድርጊቶች ተጠርጥረው ለወራት በስር የቆዩት አቶ ልደቱ አያሌው ባለባቸው የጤና ችግር ምክንያት ራሳቸው ከዚህ በፊት ሲያደርጉት ከነበረው ንቁ የፖለቲካ ተሳትፎ ማግለላቸውን በቅርቡ መግለጻቸው ይታወሳል። የተደረገባቸውን ተደጋጋሚ የጉዞ ክልከላ በተመለከተ ምን ያህል ያለአግባብ ህይወቴን እንዳጣ እየተሞከረ እንደሆነ የሚያሳይ ነው። እኔ ከዚህ የተለየ ትርጉም ልሰጠው አልችልም ብለዋል። አቶ ልደቱ ካለባቸው የልብ ህክምና በተያያዘ ከዚህ በፊት የተደረገላቸው ህክምና ያለበት ሁኔታ ለማወቅና ተጨማሪ ተከታይ ህክምና ለማግኘት ነበር ወደ አሜሪካ ሊጓዙ ያሰቡትም። ሐሙስ ዕለትም ወደ አሜሪካ ለመሄድ ወደ ቦሌ አውሮፕላን ማረፊያ ያቀኑት አቶ ልደቱ ሻንጣቸውን አስረክበው ወደ አውሮፕላን ለመሳፈር የመጨረሻ ፓስፖርት የሚያሳዩበት ጊዜ ከሀገር እንዳይወጡ እገዳ እንዳለባቸው መግለጽ እንደመለሷቸው ተናግረዋል። በዚህ ጊዜ ከብሔራዊ መረጃና ደህንነቱ የተጻፈ ደብዳቤ ቢያሳዩም የፍርድ ቤት እገዳ ስላለብን መውጣት አይችሉም እንደተባሉ ለቢቢሲ ተናግረዋል። አቶ ልደቱ ከዚህ ቀደም ሁለት ጊዜ ከሀገር እንዳይወጡ በኢሚግሬሽን ሰራተኞች ተከልክለው እንደነበረ መናገራቸው የሚታወስ ሲሆን ሁለቱንም ጊዜ ጉዞ እንዳያደርጉ የተከለከሉት በብሔራዊ መረጃና ደህንነት መሆኑን ገልጸዋል። ከሀገር እንዳይወጡ በተከለከሉበት ጊዜ ለኢትዮጵያ ሰብአዊ መብት ኮሚሽን አቤቱታ አቅርበው የነበሩት አቶ ልደቱ ክልከላው በብሔራዊ መረጃና ደህንነት አለመፈጸሙ መግለጹ ይታወሳል። የደህንነት መስሪያ ቤቱ ምላሽ ተከትሎ የነበረውን ችግር ተፈቷል በሚል ጉዞ ለማድረግ
መነሳታቸውን የሚጠቁሙት አቶ ልደቱ ነገር ግን ውጤቱ ቀደም ካሉት ጉዞዎች ጋር ተመሳሳይ ሆኗል ብለዋል። ሐሙስ ለት ጉዞ ማድረግ እንደማይችሉ በተነገራቸው ጊዜ ለኮሚሽኑ አናላፊ ለዶክተር ዳንኤል በቀለ በስልክ እንዳሳወቁና እሳቸውም ኢሚግሬሽን ባለስልጣናትን ለማነጋገር መሞከራቸውን ለቢቢሲ ተናግረዋል። ዶክተር ዳንኤል ያገኙት መልስ መውጣት አይችልም የፍርድ ቤት እግድ አለበት የሚል ነበር ያሉት አቶ ልደቱ ከዚህ በኋላ ለጉዞ አስረክበው የነበረውን ሻንጣቸውን በመቀበል መመለሳቸውን ገልጸዋል። ቀደም ባለው የጉዞ ክልከላ ወቅት የመለሱኝ ብሔራዊ ደህንነቶች ናቸው። ሁለቱንም ጊዜ ሲመልሱኝ የፍርድ ቤት እግድ አለብህ መውጣት አትችልም እያሉኝ ነበር። የት ነው የፍርድ ቤት እግድ ያለብኝ ስላቸው የሚነግሩኝ ነገር የለም ብለዋል። ለሶስተኛ ጊዜ ለህክምና የሚያርጉት ጉዞ በማያውቁት ምክንያት መስተጓጉሉን የሚናገሩት አቶ ልደቱ ሁለት ጊዜ ከሀገር እንዳልወጣ የከለከለኝ ብሔራዊ ደህንነት ነበር ብለዋል። ቢቢሲ ከብሔራዊ መረጃና ደህንነት እንዲሁም ከኢሚግሬሽን መስሪያ ቤት በጉዳዩ ላይ ማብራሪያ ለማግኘት ያደረግኩት ጥረት አልተሳካለኝም ነው ያለው። በአንደበተ ርቱዕነታቸው የሚታወቁት አቶ ልደቱ አያሌው ረጅም ዓመታት በተቃውሞ ፖለቲካ ውስጥ በቀዳሚነት ከሚጠቀሱ ፖለቲከኞች መካከል አንዱ ሲሆኑ በተለይም በአወዛጋቢ 1997 ምርጫ ወቅት በነበራቸው ሚና ከፍ ያለ እውቅና አግኝተዋል። አቶ ልደቱ አያሌው ባለፈው ዓመት ሰኔ ወር በድምፃዊ አጫሉ ሁንዴሳ ግድያ ተከትሎ የተለያዩ ክሶች ቀርቦባቸው በኦሮሚያ ፖሊስ ቁጥጥር ስር ለበርካታ ወራት የቆዩ ሲሆን በመጨረሻም ከቀረቡባቸው ክሶች ነጻ ተብሎ መለቀቃቸው ይታወሳል። አቶ ጌታቸው ረዳ በቲኤምኤች ቴሌቪዥን ትላንት ቀርቦ ቃለ መጠይቅና አስተያየታቸውን ሰጡ። አቶ ጌታቸው ረዳ ስለ ጀነራል ባጫ ደበሌ ጠይቀው የትግራይ ሰራዊት ወደ ጎረቤት ክልሎች ገብቶ እርምጃ መውሰዱን ተናግረዋል። የጠላት ሰራዊት ማጥቃት መጀመሩን በትክክል የተገነዘቡ አይመስለኝም። በተለይ ጽንፈኛ የአማራ ተስፋፊዎች አካባቢያችን ሊያስጠብቅ ደህንነታችን ሊያስጠብቅ አልቻለም የሚል ተደጋጋሚ በዶክተር አብይ መንግስት ላይ ስለሚያቀርቡት የትግራይ ኃይል ደግሞ አማራ ክልል አካባቢ በኃይል የገባበት አጋጣሚ ስለነበር እሱን የፈጠረው መደናገጥ ለማረም የሚያስችል ነው። ሁሉ ድራማ መስራት ቢያስፈልግም ዞሮ ዞሮ እንደዚህ አይነቱ ራስን ለማረጋጋት የሚደረግ ፉከራ ራስን የበለጠ ድንጋጤ ከመክተት የዘለለ ማንንም ሊያጽናና አይችልም ብለዋል አቶ ጌታቸው ረዳ። አቶ ጌታቸው ረዳ እኔ ያስቀኛል የትኛው ግንባር ነው ሰራዊት መጥቶ ተንቀሳቅሶ እንደዚህ አይነት ትንታኔ ለመስጠት የበቃው የሚለው ነገር ስታነሳ ምንም የረባ መልስ አታገኝም። ግን ጀነራል ባጫ ደበሌ ልክ የድሮ ነገስታት ውቃቤ ለማረጋጋት ተብሎ የሚጠሩ የነዛ ቀላጆች ስራ ነው እየሰራ ያለው ብለዋል። አንዴ በሱዳን በኩል አንዴ በትግራይ በኩል ጥቃት እየተፈጸመብን ስለሆነ በአማራ ተሳፊዎች በኩል ከመጀመሪያው ስጋት የወለደው ጫጫታ ለማስታገስ በሚል ተረት ፈጥሮ ለማጽናናት እየተደረገ ያለ ጥረት ነው። ከዚህ የበለጠ ምንም መናገር የሚቻል አይመስለኝም። በዚህ ጉዳይ ላይ እርስ በርሱ የሚጣረስ መግለጫ ስርዓት ሊያስይዝ ብንሞክር ያው የራሴ ጊዜ ማባከን ነው የሚሆነው ሲሉ ተደምጠዋል አቶ ጌታቸው ረዳ። ታዲያ አቶ ጌታቸው ረዳ ባጫ በትግረኛ ትርጉም ፌዝ ማለት ነው። ለማንኛውም አንድ ውጊያ ሲደረግ የብልጽግና ሰራዊት ተገፎ የሚገባው ሰራዊት ነው። ከፊትም ከኋላም የሚተኮስበት ትልቅ ውጊያ ከተደረገ በኋላ በርከት ያለ ሰው መሞት ከጀመረ በኋላ አብዛኛው ሰው የሚሸሽበት ሁኔታ ነው ያለው። አሁን ስለዚህ የዓለም አቀፍ ተቋማት አይደለም ወደ እንደዚህ አይነት ወከባ እየዳረጋቸው ያለው መሬት ላይ ያለ እውነታ ነው ይላሉ። ከሩቅ የሚደበድቡ አውሮፕላኖች አሉ። አንድ አውሮፕላን ይመስለኛል እስካሁን በአይኔ ያየሁት የሚሉት አቶ ጌታቸው የብልጽግና ወይም የሻቢያ ሰራዊት በመጣ ቁጥር ሄሊኮፕተሮች እውነት ለመናገር ሲቪሊያን መንደሮች መምታት እንደሆነ አይተናል። ወደ ሰራዊቱ ቀርቦ ሽፋን መስጠት ግን የይስሙላ አግዘናል ለማለት ካልሆነ በስተቀር እንደዚህ አይነት እንቅስቃሴ ቃሴ ሲያደርግ አይታይም ብለዋል። ሁሉም ነገር የቲያትር ነው። ባህሪያቱ እና የቲያትር ሆኖ ትወን አልቻሉበትም። ዶክተር አብይ አህመድ በግልጽ ያመነበት አስቸጋሪና ሰልች ጦርነት ያደረገው በዋናነት የትግራይ ህዝብ ላይ እየደረሰ ያለው ሰቆቃ ማስቆም አለብኝ ብሎ በሚንቀሳቀሰው ወጣት በተፈጠረ ተጽዕኖ ነው ብለዋል አቶ ጌታቸው ረዳ። ተጽዕኖ በጀነራል ባጫም እና በሌሎቹ ጓዶቹ ዩኒፎርም ለብሰህ የሚደረግ ትወና የሚቆም ነገር አይደለም፣ ቀጣይ ነው ይላሉ አቶ ጌታቸው ረዳ። ጥሩ ዜና የለኝም ለነሱ ማለት ነው ይላሉ። ራስን ለማጽናናት ብዙ ተረት ልትፈጥር ትችላለህ። መሬት ላይ ያለውን የመሞት ኃላፊነት የተሸከመው ወጣት ግን በዚህ አይቆምም። አሁን በሺዎች ማለቁ ብቻ ሳይሆን ከእነሱ የማይተናነስ ወጣት ወደ መሀል ሀገር እንንቀሳቀሳለን ብለው ከሳት አመለጥን ብለው የሚጨፍሩ ወታደሮች አንዳንድ የትግራይ አካባቢዎች ላይ የተለመደ ነገር ነው ብለዋል። የመሞት ኃላፊነት ያልተጣለባቸው አብዛኛው ቁስል ከማባበል የዘለለ እዚህ ግባ የሚባል የውትድርና ስራ መስራት የማይችሉ ናቸው፣ አቅማቸው የማይፈቅድላቸው። ጀነራል ባጫና መሰሎቹን አይነት ሰዎች የእነዚህን ወጣት ምስኪኖች ሞት እንደ ተራ ስታቲስቲክስ የሚቆጥሩት ስለሆነ የሚገርም ነገር አይደለም ሲሉ ነው የተናገሩት አቶ ጌታቸው ረዳ። አቶ ጌታቸው ረዳ በአማራን ጽንፈኞች በኩል ከባለፈው ዘመቻቸው ጀምሮ ይነሳ የነበረው ጫጫታ ለማስቆም ባጫ መጥቶ የሆነ ነገር ማድረግ መቻል አለበት፣ ሰራዊት ግድ ያለው ማለት አለበት፣ ያልተበተነው ተበትኗል ማለት አለበት። ዶክተር አብይ አመነው ይህንን ጦርነት አስቸጋሪና ሰልች ሆኖ በእነሱ ሽንፈት የሚጠናቀቅበት ሩቅ እንደማይሆን ነው ሲሉም ተደምጧል። ታዲያ አቶ ጌታቸው ረዳ የኤርትራ ሰራዊትን በተመለከተና ከኤርትራ መንግስት አፈትልቆ ወጧል የተባለ 27 ገጽ ሪፖርትን በተመለከተም ጥያቄ
ቀርቦላቸዋል። የኤርትራ መንግስት ትግራይ ውስጥ ያለውን ፍላጎት በተመለከተ ዶክተር አብይ ትግራይ ውስጥ ያለው ፍላጎት በተመለከተ አንድ ቀን ብዥታ ኖሮ ታያውቁም ነው የሚሉት። ትግራይ ወደ ድንጋይ ዘመን የመመለስ ፍላጎት የኢሳያስና የዶክተር አብይ ፍላጎት ነው ይላሉ። በነገራችን ላይ አብይ ተረጋጋ በሰላም የሚተዳደር ሰጥለጥ ብሎ የሚገዛ ትግራዋይን የማስተዳደር ፍጹም ፍላጎት የለውም ይላሉ። ኢሳያስም እንደዛው ለሱ መልካም ትግራይ የሚባል አካባቢው የሞተ የጠፋ ትግራዋይ ያለበት ነው መሆን ያለበት ነው የሚሉት አቶ ጌታቸው ረዳ። ለነሱ መልካም ትግራይ ማለት የጠፋች የፈረሰች በሁሉም ወደ ኋላ የተመለሰች ትግራይ ማለት ነው የሚሉት አቶ ጌታቸው። ኢሳያስ አፈወርቂ ሐምሌ 2018 በፈረንጆች አቆጣጠር ያለ ይሉንታ በአደባባይ እየተናገረው ነው ያሉትን ሰነዱን እሱ ፖለቲካ ጽቦ የሚለው ትግራይ ባለፉት 20 ምናምን ዓመታት ያየችውን ተጽዕኖ ኢትዮጵያ ውስጥ ያለው ለውጥ በሙሉ መታጠብ መቻል አለበት የሚል ነው። ይህ የማጠብ እንቅስቃሴ ኢትዮጵያን እመራለሁ ከሚል ኢትዮጵያን ለማፍረስ ወደ ኃይል የመጣ የስልጣን ጥመኛ ተላላኪ ጋር ነው እየፈጸመ ያለው ሲሉ ከሰዋል። አሁንም ድረስ አቅማቸው በፈቀደ ድል እያፈርሳሉ፣ ትምህርት ቤቶችን ያጋያሉ፣ ክሊኒኮችን ያወድማሉ፣ ወጣቶችን ይገድላሉ። በሺዎች አይደለም ገና በመቶ ሺዎች መግደል ይፈልጋሉ። ለእነሱ ጥሩ ትግራዋይ የሞተ ትግራዋይ ነው፣ ያለቀ ትግራዋይ ነው። ስለዚህ ትግራይን ለመጨረስ አብይም ኢሳያስም ያላቸው ፕላን ነው ሲሉ ተደምጠዋል። አቶ ጌታቸው ዶክተር አብይና የኢሳያስን ትንታኔ ሙሉውን ተቀብሎ በቃ ሁሉም ሙከራዎች ሊሳካ አልቻለም፣ ከህዝብ ጋር የተቀላቀለ ነው ሲሉም ከህዝብ ነጥለን እንዴት እንምታቸው የሚል ራስ ምታት አይደለም ያለው ብለዋል። ህዝቡን እንዴት ደርበን እንምታው መተን ለድል መብቃት እንችላለን። ይህ ማለት ደግሞ ትግራይ ባዶ መሬት እስክትሆን ወደ ድንጋይ ዘመን እስክትመለስ ድረስ የሚል የጋራ አቋም አላቸው ሲሉ ነው የሚደመጡት አቶ ጌታቸው። ይህ የጋራ አቋም ተግባራዊ የማድረግና ያለማድረግ ጉዳይ እኛ አሁንም በያዝነው እጥፍ አጠናቅረን ልንቀጥል ይገባል ሲሉ ተደምጠዋል። አሁን ተጻፈ የተባለው ጽሑፍ የመጀመሪያ ፍላጎታቸውን የማንጸባረቅ ነው የሚሉት አቶ ጌታቸው ያው ሀፍረት ይሉንታ ፈርሃ እግዚአብሔር የሚባል ነገር ትርጉሙ ስለጠፋ በአደባባይ ጽፈውት ካልሆነ በስተቀር በተግባር ግን እያደረጉት ነው ብለዋል። አንዳንድ ብላክ ቦርዶች ወይም የትምህርት ቤቶች ላይ ይጽፋሉ፣ 20 ዓመት ወደኋላ እንመልሳችኋለን፣ 30 ዓመት እንመልሳችኋለን ምናምን እያሉ ይጽፋሉ። እነ የማነ ገብረ አብ ከድሮ ጀምሮ ሲታገሉት የነበረው በዶክተር አብይ በኩል እንደሚያስፈጽሙት እርግጠኛ የሆኑበት አገርን የማጥፋት ፕሮጀክት የተጀመረው ትግራይን ለማጥፋት በመሞከር ነው ይላሉ። ትግራይን በማጥፋት የሚጠቅሙት አጭበርባሪ የአማራ ተስፋፊ ኃይል አለ፣ እሱንም አማራ በስሙ የሚነግድበት ኢትዮጵያ ሙሉ በሙሉ አጥፍቶ ነው ይሄ ጦርነት የሚጠናቀቀው ሲሉ አቶ ጌታቸው ረዳ ተናግረዋል። ኢሳያስ የመጀመሪያ ጠላቱ ኢትዮጵያ ነው፣ ግን ኢትዮጵያን ለማጥፋት የሚያደርገው እንቅስቃሴ ዋነኛ እንቅፋት ተደርጎ የሚወሰደው የትግራይ ህዝብ ገፋ ቢልም ህወሓት፣ ስለዚህ አገርን የማጥፋት እንቅስቃሴ በትግራይ መሞከር አለበት የሚለው አሁን በይፋ የወጣ ፕሮጀክት አይደለም። አሁን በፊትም የሚሰራበት የነበረ አሁን መሯቸው እንዴት እንቅስቃሴው ተጠናክሮ ወጣ፣ እንዴት ገደል ነው የሚሉት አመራር፣ እንዴት አጠፋ ነው የሚሉት ህዝብ ተነቃንቆ ጠላቶቹን መደምሰስ ቻለ የሚል ቁጭታቸው ነው ሲሉ ተደምጠዋል። ይህ ነገር ደግሞ አጠናክረም እንቀጥላለን ነው የሚሉት አቶ ጌታቸው ረዳ። አስቸጋሪ አሰልች ያሉት ጦርነቱ በየቀኑ በጣም አስቸጋሪ በጣም አሰልች ሆኖባቸው እያቃዣቸው ወደ መጨረሻም መቃብራቸው እየወረዱበት ሁኔታ ነው የምናነሳው። ስለዚህ የትግራይ ወጣት አማራጭ በኢሳያስ ወታደሮች መታረድ ወይም የአብይ አህመድ የተደናበረ ህልም መስዋዕት ሆኖ የሚጠበቅበትን ወይስ እየተዋጋ ነጻነቱን አስጠብቆ ጠላቶችን እየገደለ ትግራይን ማዳን ነው የሚጠበቅበት የሚለው እዚህ ላይ ምንም ብዥታ የለም ሲሉ ተደምጠዋል። አቶ ጌታቸው ረዳ ሚሊዮን ጊዜ የትግራይ ውርደት ይሁን ያው በሚፈልጉት እንዳይፈጽሙም የሚያስገድዳቸው የኛው ጥንካሬ የኛው ትግል መጠናከር ነው፣ እሱን አጠናክረን የምንቀጥልበት ይሆናል ብለዋል አቶ ጌታቸው ረዳ። የንጉስ አጫዋቾች እየወጡ ዩኒፎርም ለብሰው አንድ መድረክ ላይ ወታደር መርተው የማያውቁ ሰዎች ጄኔራል ስለተባሉ ወታደር ሊሆኑ አይችሉም፣ የወታደር ስቃይ የሚገባቸው ሰዎች አይደሉም። ያው እነሱ ንጉሳቸውን ማጫወት ንጉሳቸውን ማባበል ይቀጥሉበታል። እኛ ህዝባችንን ሊገድለን የመጣውን ኃይል እየገደልን እየማረክን ያው የጠላቶቻችን መቃብር ማጥፋት እንቀጥልበታለን። መቃብራቸው የሚሆንበት ወይም ሙሉ በሙሉ ሩቅ የሚሆን አይመስለኝም። በዚህ ጉዳይ ላይ ጥርጣሬና ብዥታ ሊኖር አይገባም ሲሉ ይደመጣሉ አቶ ጌታቸው። አቶ ጌታቸው ረዳ በትላንት ነው ንግራቸው። በነገራችን ላይ አሁን መሬት ላይ ያለው እንቅስቃሴ በአንድ ቃል ለመግለጽ ያህም ከአሁን በፊት ጠላት በሚወስዳቸው እርምጃዎች ላይ የተመሰረተ የመከላከል ስራ ነበር የምንሰራው። ጠላት ተሰባስቦ ከባለው እለቅመዋለሁ ስለሚል ስለዚህ የሚያደርጋቸው ዘመቻዎች በመከት እነሱን ለማክሸፍ የሚደረጉ ስራዎች መስራት ላይ ነው ዋናው ትኩረት አድርገን ስንንቀሳቀስ የነበረው ብለዋል። አሁን በመረጥነው ሰዓት ወጠን በራሳችን ምሽግ በራሳችን ተነሳሽነት ጠላት መምታት፣ ጠላትን በተገኘ አጋጣሚ መደምሰስ የሚያስችል ስራ ነው እየሰራን ያለ ነው ብለዋል። በነገራችን ላይ ይላሉ አቶ ጌታቸው ረዳ የሰራዊታችን እንቅስቃሴ ትግራይ ውስጥ ብቻ የተገደበ ነገር አድርጎ መውሰድ የለበትም። በግልጽ አሁን በመንጫጫት ላይ ያሉት እና ጀነራል ባጫ ወጥቶ ሊያጽናናቸው እየሞከረ ያለው ጽንፈኛ የአማራ ተስፋፊ ኃይሎች በትክክል እንደተረዱት ጠላት ለማንበርከክ ያስችላል ተብለው የሚወሰዱ እርምጃዎች ህገ መንግስቱን አለማስቀጠል በሚባል ግዛት የሚወሰን ብቻ ሳይሆን ከዛም ዘለን ጠላት ማንበርከክ የሚያስችል ስራ ነው እየሰራን ያለ ነው ሲሉ ተናግረዋል። በመጨረሻም ለወደፊቱ ጀነራል ባጫ ተናገረ ብላችሁ ባታስቸግሩን ሲሉ አቶ ጌታቸው ረዳ ንግግራቸውን ጨርሰዋል።
የዳሴ ግድብ ፖለቲካዊና ዓለም አቀፋዊ ማድረግ ሁሉንም ማሸነፍ የሚያደርግ ውጤት አይደለም ሲሉ አቶ ደመቀ መኮንን ተናገሩ። በዳሴ ግድብ ድርድር የሚያስፈልገው ሂደቱን የፖለቲካና ዓለም አቀፍ ማድረግ ሳይሆን የመተባበር መግባባትና መዋሃድ መንፈስ ሊሆን እንደሚገባ ነው ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተናገሩት። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በለንደን የኢትዮጵያ ኤምባሲና የውጭ ጉዳይ ሚኒስቴር በአውሮፓ ሀገራት ከሚገኙ የኢትዮጵያ ኤምባሲዎች ጋር በመተባበር በበይነ መረብ ባዘጋጀው ውይይት ላይ ነው ንግግር ያደረጉት። በንግግራቸውም በአፍሪካ ህብረት የሚመራው ድርድር ላይ ሁሉን ማሸነፍ የሚያደርግ ውጤት ላይ ለመድረስ ግብጽና ሱዳን ገንቢ የሆነ መንገድ ከተከተሉ የህዳሴ ግድብ ድርድር ጥሩ እድል ነው ብለዋል። ሂደቱን ፖለቲካዊና ዓለም አቀፋዊ በማድረግ በኢትዮጵያ ላይ አላስፈላጊ ጫና ለማድረግ መሞከር ኢትዮጵያን የቅኝ ግዛት ዘመን ስምምነቶች እንድትቀበል አያደርጋትም ነው ያሉት አቶ ደመቀ። አያይዘውም በአባይ ተፋሰስ ላይ ግብጽና ሱዳን የበላይ የሚያደርግ ፍትሐዊ ያልሆነ ስምምነት ኢትዮጵያ እንደማትቀበል መናገራቸው ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። የሱዳን ጠቅላይ ሚኒስትር አብዱላህ ሐምዱክ ከኢትዮጵያም ሆነ ከግብጽ ጋር ጦርነት የሚያስከፍት ጉዳይ የለም ብለዋል። ከትላንት በስቲያ ለኢትዮጵያና ግብጽ ጠቅላይ ሚኒስትሮች ያቀረቡትን ጥሪ እስካሁን ከሁለቱም በኩል ምላሽ እንዳላገኘም ተናግረዋል። ነገር ግን በቀጣይ 10 ቀናት ውስጥ ምላሻቸው እንደሚጠባበቁ ነው አብዱላህ ሐምዱክ የተናገሩት። በታላቁ ህዳሴ ግድብ ጉዳይ የወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንደሌላቸውም ተናግረዋል። ነገር ግን አስፈላጊ ሆኖ ካገኙት ጉዳዩን የተባበሩት መንግስታት ጸጥታው ምክር ቤት እንዲይዘው ሊጠይቁ እንደሚችሉ ጠቁመዋል። በኢትዮጵያና ሱዳን ድንበር መካከል ያለው ውዝግብ በሰላማዊ መንገድ ይፈታል የሚል እምነት እንዳላቸው ተናግረዋል። በድንበር ጉዳይ ወደ ጦርነት የመግባት ፍላጎት እንደሌላቸው የተናገሩት ጠቅላይ ሚኒስትር አብደላ ሐምዱክ ከፍራንስ 24 ጋር ባደረጉት ቆይታ ነው። ተመልካቾቻችን የዛሬ ያውሉ ማለዳ ወሬዎች ነበሩ። ከወሬዎች ጋር ቆይታ ያደረኩት በቃላው ለምራውኒ መልካም ጊዜ እመኛለሁ።